ሰላም እንዴት ናችሁ? በዚህ ቪዲዮ በስልካችን እንዴት ኢሜል አካውንት መክፈት እንደምንችል እናያለን። ስልካችን ላይ ክሮም የሚለውን አፕሊኬሽን እንፈልግና ስላይ እንገባለን። ከዛ ላይ እዚች ጋ ክሬት አካውንት ብላችሁ ጻፉና ኢንተር በሉት ወይም ጎ በሉት። ከዛ እዚች ጋ የመጀመሪያው አንተ ተጠቀሙ support.google.com የሚለውን ተጠቀሙ። ይቺን ማለት ነው። ተመሳሳይ ወደታች ሊኖር ይችላል፣ ግን ስለሚያስቸግራችሁ ኤግዛክትሊ ከጉግል ገብተን ነው ክሬት ማድረግ የምንችለው። ስለዚህ ይቺን ጂ መሆኗን አረጋግጡና ክሬት የጉግል አካውንት ላይ ክሊክ አድርጉ። ከዛ ፎር ማይሰልፍ የሚለው ላይ ክሊክ አድርጉ እዚች ጋር። ከዛ በኋላ ፈርስት ኔም፣ ላስት ኔም፣ ዩዘር ኔም እንደ ፓስወርድ እዚህ ጋር ክሬት እናደርጋለን። ስማችሁን እዚህ ጋር ጻፉ። ለእኔ ለምሳሌ ራሴን ጽፋለው፣ ፋዘር ኔም ጽፋለው። ዩዘር ኔም ደግሞ እዚህ ጋር ኢሜይል፣ አሁን እዚህ ጋር ነው እንግዲህ ክሬት ማድረገው የምፈልገውን ማለት ነው። @gmail.com የሆነ ነገር ጽፍና እዚህ ጋር @gmail.com ይሆንልኛል። ስለዚህ you can use letters, numbers and periods። እዚህ ጋር እንደምታዩት እቺ መጠቀም የምትችሉት እዚህ ጋር የምትጽፉት ሌተር ሊሆን ይችላል፣ ABCD number 1 2 3 እና ሌሎች ሲምቦሎች መጠቀም ትችላላችሁ። ስለዚህ እኔ እዚህ ጋር ምን ብዬ ልጠቀም መሰላችሁ? prof ብዬ እንደዚህ አስ ብዬ ማስ እልና @gmail.com እንዲሆን እንዲፈልጋለሁ። prof አስ ማስ @gmail.com ኢሜይሌ ማለት ነው። ፓስወርድ እዚህ ጋር እንደምታዩት ኦኬ፣ ይሄኛው ተይዟል እያለኝ ነው። በቀይ ካበራባችሁ ቺን መጨመር አለባችሁ፣ ኦልሬዲ ያለ እያለ ነው። ስለዚህ ትንሽ ልቀይረውና አስ ማስ prof አስ አድርጌ እወርዳለሁ። ኦኬ አሁን እንትን አላረገብኝም። ሶ አሁን ኢሜይሌ አክሴፕት አድርጎታል። ያ ማለት አስማስ ፕሮፍ አስ @gmail.com ይሆናል ማለት ነው። ፓስወርድ ደግሞ ክሬት አረጋለሁ እዚህ ጋ። ብዙ ጊዜ ሰው የማይገምተው መሆን አለበት። ኦኬ አሁን አስገባው። ተመሳሳይ መሆን አለባቸው እዚህ ጋ። ኮንፊርም የሚለውም እዚህ ላይም አንድ አይነት መሆን አለባቸው። እዚች ጋ ይችን አብረታችሁ ተመሳሳይ መሆናቸውን አረጋግጡ። የኔ ለምሳሌ አስማስ ፓስ ኦኬ፣ ሶስት ላይ ቀርታለች። ስለዚህ እቺ ጋር ጨምራለሁ። አሁን አንድ አይነት ናቸው፣ አንድ አይነት መሆን አለበት። እንዛን ኔክስት እለዋለሁ። አሁን እዚህ ጋር ዌልካም ብሎኛል። ቁጥሬን እንዳስገባ እየጠየቀኝ ነው ስልክ ቁጥሬን። ይቺ የኢትዮጵያ ባንዲራ መሆኗን አረጋግጡ። ሜቢ ከቀየረባችሁ ወይም ደግሞ ባላችሁበት ሀገር በያዛችሁት ቁጥር ለምሳሌ የሆነ የአሜሪካ ከሆነ ይቺ የአሜሪካ ባንዲራ ላይ መሆኗን ማረጋገጥ አለባችሁ። ከዛ ፎን ነምበር የሚለውን ቁጥራችሁን አስገቡ። 251 ፕላስ 251 እንዳለ ሆኖ 9 ብላችሁ የኢትዮጵያ ቁጥር ቢሆን ለምሳሌ ኮዱን እትተውትና 0 የሚለውን ትታችሁ ከዛ ወይም ደግሞ ሳፋሪ ኮም ከሆነ የያዛችሁት 7 ብላችሁ ጀምሩ። 7 03 ነው አሁን ሳፋሪ ኮም 703 2064 45 የኔ ቁጥር ነው። ከዛ በኋላ ሪከቨሪ ኢሜል አድሬስ አሁን ከዚህ በፊት ስለማይኖራችሁ ተውት። አንድ መንዝ እዚህ ጋር ወር የተወለዳችሁበትን ወር ምረጡለት። ዴይ ስጡት። ይር ደግሞ 18 ዓመት እንዲሞላችሁ አድርጉት። 1997 ሊሆን ይችላል። ጾታ እንደ ጾታችሁ ሙሉ ሜል አልኩት እኔ። ኔክስት እላለሁ። ዌልካም አሁን እዚህ ጋር እቺን አክሰ አይ አግሪ እላለሁ። ናይስ አሁን ኢሜይሌ ክሬት ተደርጓል ማለት ነው። እሱን ለማየት የውዝች ኤ ላይ ክሊክ አድርጌ አያቸዋት አስማስ ይቺ ወዚ ጋ አስማስ ፕሮፍ አስ @gmail.com። ስለዚህ ይችን ኢሜይላችሁን አትርሱ፣ ያዟት። ለዚህ ለምንፈልገው ነገር ወይም ኢሜይል ለሚያስፈልገን ነገር ሁሉ ይቺ በጣም አስፈላጊ ስለሆነች ማስታወሻ ላይ ጻፏት። አስማስ ፕሮፍ አስ @gmail.com የሚለው የኔ፣ ለእናንተ ደግሞ እዚ ጋ የምታገኙትን ጻፉ። ሌላው ግን ፓስወርዳችሁንም እንዳረሱ ሁለቱንም ያዟቸው። ኢሜይል እንዲህ ነው የሚከፈተው። በስልክ ይሄን ይመስላል ማለት ነው። በኮምፒውተር ለምትፈልጉ ደግሞ ሌላ ሰራለሁ። ቻው።